ዛሬ የእግዚአብሔር እርዳታ ፍጹም ከመንፈሳችን ጋር እንዲሆን የምንማረው ትምህርት ዝም ብሎ አይምሮአችንን አሳድጎ ሳይሆን እኛም እንደተማርነው ሆነ እንድንገለጥ ሊረዳን የሚችለውን ጸጋ ጌታ እንድሰጠን ከወንድም ያሬድ ጋር አብረን ጸልይና የዛሬውን ትምህርት እንጀምራለን። ጸልያለን። Yes. ክብር ለእግዚአብሔር ይሁን። እየተከታተለን ያለነው ስለመገለጥ ነው። ዛሬ የደረስነው ስለ ነቢያት አገልግሎት። ስለ ነቢያት አገልግሎት ከማያታችን በፊት ግን ነቢይ ማለት ምን ማለት ነው? ከብሉይ ኪዳን የተወሰነ ክፍል እንወስድና እንደገና ከአዲስ ኪዳን ስለ ነቢይ ስለተባለው ማንነት የተወሰነ ወስደን ኔዳለን። ከብሉይ ኪዳን አሁን እንዳየነው ቀደም እንዳነበብነው ዘኍልቍ ምዕራፍ 12 ላይ ያለችን ሐሳብ እንውሰድ። ዘኍልቍ ምዕራፍ 12 ላይ ያለችን ሐሳብ እንውሰድ። ክብር ለጌታ ይሁን። ማያች ይሻልሻል። እርሱም ቃልን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም እናገረዋለሁ። ባሪያዬ ሙሴ ግን እንዲህ አይደለም፣ እርሱ በቤቴ ሁሉ እየታመነ ነው። እኔ አፍ ለአፍ በግልጥ እናገረዋለሁ፣ በምሳሌ አይደለም። የእግዚአብሔር መልአክ የእግዚአብሔር መልክ ያያል፣ በባሪያዬ በሙሴ ላይ ትናገረው ዘንድ ስለምን ደፈራችሁ? እንደገና ኤፌሶን ምዕራፍ 4 ኤፌሶን ምዕራፍ 4 ቁጥር 11 አንዳንዶችን ሐዋርያት ሌሎችን ነቢያት እሷን ያዙ። አንዳንዶችን ሐዋርያት ሌሎችንም ነቢያት እንደገና አንደኛ ቆሮንቶስ ምዕራፍ 12 ላይ እንዲህ የሚል ሐሳብ ተቀምጧል። አንደኛ ቆሮንቶስ ምዕራፍ 12 ላይ ቁጥር 9 አካባቢ አንዳንዶችን አንደኛ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛ ወንጌል ሰባኪ ታምራትን ምልክት የሚያርግ አስተዳደር አጋዛዝ ያለ ይሄዳል።
السون بلي لا سفرا لاي بميك أتلاو بمنوستو لاي بس أفير سنة يالا أهون جن يعيين يالنا نبي مالت من مالت نبيات مالت من مالت نبيات مالت من مالت نبيات مالت كساو لجوج مكاكل ሰዎችን እንዲያገለግል የእግዚአብሔር ልብና ሐሳብን የሚያውቅ ከእግዚአብሔር ልብ ያለው አውጥቶ ለሰው ልጆች የሚያደርስ ማለት ነው። ለምሳሌ ሳሙኤል ከመካከለ እንዳንተ አይነት ነቢይ አስነሳለሁ በልብ ያለውን እና በሐሳብ ያለውን ይናገራል። ነቢይ ማለት ከእግዚአብሔር ልብ ውስጥ ያለችን ሐሳብ አውቆና አምጥተው ለሰው ልጆች መስማት በሚችልበት ቋንቋ የሚናገር ሰው ማለት በመካከላችሁ እንዳንተ ያለ ነቢይ አስነሳለሁ በልቤና በነፍሴ ያለውን እናገራለሁ እሱ ነቢይ የማይሰማ ሰው ብኖር እሱ ነቢይ የማትሰማ ነፍስ ፈጽሞ ከመካከላችሁ ትጠፋለች አለ። ታዲያ በዚህ ሐሳብ በብሉይ ኪዳን በጣም በርከታ ነቢያቶች ነበሩ። በብሉይ ኪዳን የነበሩትን ነቢያቶችን በሁለት አካፍለን እንየው። አንደኛ የታመኑ የተባሉ እንደ ሙሴ አይነት ዘውልቁ ምዕራፍ 12 ቁጥር 6 ላይ አሁን እንዳየነው እንደ ባሪያ ሙሴ የታመነ ሰው በምድር ላይ የለም እንደሱ የታመነ የለም የተባለለት ሃሌሉያ። እንደገና ይሄ የታመነ ሆኖ አፍ ለአፍ እግዚአብሔር የሚናገራቸው አፍ ለአፍ እግዚአብሔር ይናገራቸው የነበሩ ነቢያቶች እዛው ክፍል ላይ ለማለት ይችላልላችሁ ወይም ሁለተኛ ተለውና በራእይ በህል እግዚአብሔር እየተገለጠ ይሰራባቸው የነበሩ ነቢያቶች የእግዚአብሔር አፍን አላገኙም ወደ እግዚአብሔር አልተጣጉም በህልምና በራእይ እግዚአብሔር የተገነኛቸው ይናገሩ የነበሩ ነቢያቶች እነሱ ከአብርሃም ጀምሮ እስከ ሆሴ ነበሩ። አብርሃምም ነቢ ነው። እግዚአብሔር በህልም ነው የሚገለጠው በራእይ ነው የሚገለጠው። ከሙሴና ከሳሙኤል በቀር አፍ ለአፍ እግዚአብሔር የተናገራቸው ነቢያቶች በብዛት አልነበሩ። በራእይና በህልም እግዚአብሔር ይናገራቸው የነበሩ ነቢያቶች ነበሩ። ኤርሚያስ ምዕራፍ 23 ቁጥር 28 ላይ የሚያልም ነቢይ ህልሙን ይናገር ቃለም ያለበት ቃለን በእውነት ይናገር ገለባ ከስንዴ ጋር ምን አለው? እግዚአብሔር ይለያል ነቢይ መሆኑን ይለያል ያለ ይነግራል። እሺ በብሉይ ኪዳን ይሄን ካየን በኋላ አገልግሎታቸው እንዴት ነው? በብሉይ ኪዳን የነቢያት አገልግሎት እንዴት ነበር? በብሉይ ኪዳን ያለው የነቢያት አገልግሎቶች አንደኛ ያልተጀመረው ጀማሪ ናቸው። ያልተጀመረውን የጀመሩ ናቸው። ገና ወደ ምድር ያልመጣው በእግዚአብሔር ልብ ውስጥ ያለውን አምጥተው የተናገሩ ናቸው። ሁለተኛ መሪ ናቸው። በብሉይ ኪዳን በነቢያት ቅዱሳን ይማሩ ነበር። ነቢያቶች አቅጣጫ እየሰጧቸው እዚጋ ቆሙ እዚጋ ሂዱ ያለ ይመራቸው ነበር። በብሉይ ኪዳን ሶስተኛ
በብሉይ ኪዳን ነቢያቶች ዳኞች ናቸው ፈራጆች ናቸው ነቢ ዲቦራ በእስራኤል ላይ ትፈርድ ነበር ይላል ፈራጆች ናቸው ዳኞች ናቸው ፍርድ ተናጋሪ ናቸው ኩናኔ ተናጋሪ ናቸው ሊመጣ ያለውን የእግዚአብሔር ፍርድና ኩናኔ የሚያስተላልፉ ናቸው በብሉይ ኪዳን እግዚአብሔር ይመስገን በብሉይ ኪዳን ነቢያቶች መልእክት ከእግዚአብሔር ሲቀበሉ ብቻ የሚንቀሳቀሱ ናቸው ከእግዚአብሔር ሲቀበሉ ብቻ የሚንቀሳቀሱ ናቸው ትንቢተ አሞጽ ምዕራፍ 3 ቁጥር 8 ላይ አሞጽ ምዕራፍ 3 ቁጥር 8 ሲልካቸውና ሲናገራቸው ብቻ የሚንቀሳቀሱ የሚናገሩ ናቸው እሺ በአዲስ ኪዳን ነቢያት ምንድን ናቸው በአዲስ ኪዳን ነቢያቶች ምንድን ናቸው ስራቸው እንዴት ይታያል የአዲስ ኪዳን ነቢያቶች ዋናው ኦብጀክት ስራቸው ምንድን ነው ለምን በአዲስ ኪዳን ነቢ ተብሎ ተፈለገ? ምክንያቱም እግዚአብሔር በአዲስ ኪዳን በልጁ በኢየሱስ ክርስቶስ በኩል በእኛ ውስጥ ተቀምጧል። በብሉይ ኪዳን እግዚአብሔር በሰው ውስጥ አያድርም። አሜን። በብሉይ ኪዳን እግዚአብሔር በሰው ውስጥ አያድርም። ምክንያቱም ኃጢያት በሰው ሁሉ ላይ ነግሶ ስለነበር ጋና የኃጢያት ዋጋ ስላልተከፈለ እግዚአብሔር ከመገረጃ ጀርባ ሆኖ በወክል ነው ከሳው ጋር የሚገናኘው በአዲስ ኪዳን ግን ማገረጃው ስለተቀደደ የኃጢያት ዕዳ ስለተከፈለ በመካከል ያለው ግርግዳ ስለፈረሰ እናንተ የእግዚአብሔር መኖሪያ ሆናችኋል እግዚአብሔር በእናንተ ውስጥ ነው ያለው በአንቺ ውስጥ ነው ያለው አሜን ሃሌሉያ ታዲያ በአንቺ ውስጥ እግዚአብሔር ካለ ለምን አስፈልገ ነብይ ራሱ አለ በአንተ ውስጥ ከሩቅ አይመጣ በአንቺ ውስጥ አለ ያም ባንቺ ውስጥ ብቻ ሳይሆን በውስጣቸው ያለው ቅባት ያስተምራቸዋል ብሎ ደምድሟል። ነቢያቶች ታዲያ ለምን አስፈለገ? የአዲስ ኪዳን ውስጥ ነቢያት ለምን አስፈለገ? የነቢያትስ አገልግሎት ምንድን ናቸው? በአዲስ ኪዳን ምንድን ነው ስራቸው? ኦብጀክት ስራቸው ምንድን ነው? ክብር ለእግዚአብሔር ይሁን። እሱን ማየት በጣም አስፈላጊ ነው። እሺ ወደ አዲስ ኪዳን ነቢያት እንምጣና እሱን እናይና ወደ ስራቸው እንሄዳለን። ለምን አስፈልጉ በአዲስ ኪዳን ነቢያቶች ለምንድን ነው ያስፈልጉ? ምንድን ነው ስራቸው? በጣም በብዙ ቦታ በመደነቅ በመገረም ታላቅ ነቢይ በመካከላችን ተነስተዋል እንዲሆኗል እግዚአብሔር በሱ ትልቅ ሥራ ይሰራል ስለ ኢየሱስ ክርስቶስ አገልግሎት ያሉ ከብሉይ ኪዳን ወደ አዲስ ኪዳን የተሻጋገሩ ያሉ ቅዱሳን ይሄን ያንጸባርቃሉ። እሺ አንድ ክፍል ብቻ ነበርና ሐዋርያ ሥራ ምዕራፍ 21 ቁጥር 10 ላይ አያለ ቀንም ተቀምጠን ሳለን ነቢይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወርደው አሁን አዲስ ኪዳን ነቢዩን ለማየት ነው ወርደው ይላል። ነቢይ የነበረው አጋቦስ ከይሁዳ ወርደው ይላል። ወርደው ምንድነው ያደረገው? አያለ ቀንም ተቀምጠን ሳለን ነቢይ የነበረው አጋቦስ የሚሉት አንድ ሰው ከይሁዳ ወረደ ወደኛ መጣና የጳውሎስን መታጠቂያ ወስተው የገዛ እጁንና እግሩን አስረው እንዲህ መንፈስ ቅዱስ ይህ መታጠቂያ ያለው ሰው አይሁድ በኢየሩሳሌም እንደዚህ ያስሩታል በአይዛብም እጅ አሳልፎ ይሰጡታል ይላል አለ። ይህንም በሰማን ጊዜ እኛም በዚያ የሚኖሩትም ወደ ኢየሩሳሌም እንዳይወጣ ለመነ ነው። ጳውሎስ ግን መልሰው እያለቀሰ ያለቀሳችሁ ልቤን ያ
እያ ሸበራችሁ ልብን እዬ ሰበራችሁ ምን ማድረጋችሁ ነው? እኔ ስለ ጌታ ስለ ኢየሱስም በኢየሩሳሌም ለመሞት እንኳ ተሰነድቻለሁ እንጂ ለእስራት ብቻ አይደለም አለ። ምክሩንም ልቀበል እንቢ ባለው ጊዜ የጌታ ፈቃድ ይሁን ብሎ ዝም አሉ ይላል። እዚህ ጋ የአዲስ ኪዳን የናቢያት አገልግሎት ትንሽ ተጽዕኖ የሚፈጠርና ገለጭ የሆነ የናቢያት አገልግሎት የታየው በአዲስ ኪዳን በአጋቦስ ነው። ከጌታ ጀርባ ማለት ነው። በአጋቦስ የተባለ ነቢ ነው። በአዲስ ኪዳን ትንሽ የናቢያት አገልግሎት ጎላ ብሎ የታየው በጣም ብዙ ናቢያቶች ነበሩ። ስላስና ይሁዳ ናቢያቶች ነበሩ። ወርደው ወደ ይሁዳ ወርደው ወንድሞችን መከረው አጸናቸው ይላል። ሴቶችም ወንዶችም ናቢያቶች ነበሩ። ግን ስራቸው እንዴት ነበር? ለምን ነበር የተፈለገው? አጋቦስ አገልግሎት ስንመለከት ቁልጭ ብሎ በአዲስ ኪዳን ናቢያት እንደነበረ ይነገራል። ልክ እንደ ብሉይ ኪዳን ስዕላዊ መግለጫ ሰጥተው ምሳሌ በሚሆነው ነገር ቀበቶ አንስቶ ታጥቀው የዚህ ቀበቶ ባለቤት እንደዚህ መከራ ይደርስበታል ብሎ ተናግሯል። ጳውሎስ አይ እኔ ለክርስቶስ መሞት እንደሚገባኝ አታውቅም ብሎ እምቢ ብሎ ሄዶ እሳ ተፈጸመ ወይስ አልተፈጸመም? ተፈጽሟል። ወደ ኢየሩሳሌም ገባ፣ በድንጋይ ተወገረ፣ ጸጉሩን ተላጭቶ ምን ብሎ ገባ። በጣም ብዙ ዋጋ ከፈለ። ይሄን ብቻ አይደለም። ይሄ አጋቦስ የተባለ ሰው ወደ አንጾኪያ የወርዶ በይሁዳ ሁሉ ላይ ራብ እንደሚደርስ ተናግሮ ነበር። በንጉስ ቀላዲዮስ ዘመን ሐዋርያ ሥራ ምዕራፍ 11 ቁጥር 27 ጀምራችሁ ስታዩ በዓለም ሁሉ ራብ ተከሰተ። በይሁዳ የነበሩ ቅዱሳን በዓለም ዙሪያ ላሉ ቅዱሳን እርዳታ ይሰበስቡ ነበር ይላል። በአዲስ ኪዳንም ነበሩ። አዎ አሉ ነበሩ። ግን አገልግሎታቸው ምን ላይ ያተኩራል? አገልግሎታቸው ህግ አዋጭ አይደለም። በብሉይ ኪዳን ህግ አዋጮች ናቸው። ህግም ነቢያትም ስርዓትም ከነሱ አፍ ወጥቶ ነው የተጻፈው። በብሉይ ኪዳን አዲስ ነገር ነው ያፈለገው። በአዲስ ኪዳን ግን አዲስ ነገር አይደለም እናፈልገው፣ ከተጻፈው ነው የሚነሳው። በብሉይ ኪዳን የነበሩ ነቢያቶች ምንም ካልተጻፈው ምንም ከሌለ ከእግዚአብሔር ሰምቶ ተነስተዋል። የአዲስ ኪዳን ነቢ ከተጻፈው ነው የሚነሳው። አሜን። ልዩነቱን አያችሁ? እነዛ ገና ነገር ምንም ሳይጀምር የተነሱ ናቸው። ከነሱ አፍ የተነገረው ነው ተጽፎ ለእኛ መጽሐፍ ቅዱስ ሆኖ የመጣ። በነቢያት አፍ እግዚአብሔር ያወራው ቃል መጽሐፍ ሆኖ ወደ እኛ መጥተዋል። የአዲስ ኪዳን ነቢ ግን አዲስ የሚያፈልቀው ነገር የለም። እሱን የተጻፈው ነገር አካል ይፈጥራሉ። አሜን። አካል ይፈጥራሉ። በብሉይ ኪዳን ነቢያት የተነገሩትን ትንቢት የአዲስ ኪዳን ነቢያት አካል ያደርጋሉ፣ እውን ያደርጋሉ። አሌሉያ፣ እውን ያደርጋሉ። ታዲያ እንዲህ ከሆነ ስራቸው በሶስት ነገር ላይ ያጠነክራል፣ ያጠነጥናል። አንደኛ በማጽናት ላይ። የአዲስ ኪዳን ነቢያት ለማጽናት ነው፣ የክርስቶስን ቤተክርስቲያን ለማጽናት፣ የክርስቶስን አካል ለማጽናት። ለማጽናት ብለን ስንል ምን ነበር ይታይ የነበረው? ይሁዳና ስላስም ወርደው ወንድሞችን መክረው አጸናቸው። መክረው ነው የሚለው። በምክር በብዛት የሚታየው በምክር ነው። የአዲስ ኪዳን ነቢ በብዛት የሚታየው በምክር ነው፣ በማጽናት ነው። ሁለተኛ ለመጽናናት ነው። የአዲስ ኪዳን ነቢ ነቢያቶች ስራ ዋና ስራቸው የመጽናናት ስራ ነው። የመጽናናት ስራ ላይ ያተኩራሉ። ደግሞ በአገልግሎታቸው ላይ የሚታይ ሲያጽናኑ ነው የሚታይ፣ ሲያጽናኑ። ሶስተኛ ለመትከል ወይም ለመመሰረት፣ በሐዋርያትና በነቢያት መሰረት ላይ ተነጽታቸዋል። ለመትከል ወይም ለመመስረት ይሄ ነው የአዲስ ኪዳን ነቢያቶች ስራ። እሱ አሁን የተገለጠ ነው ወይ ነው?
እሷን በክርስቶስ አካል ውስጥ የተገለጠ ነው ወይ ነው? ኦኬ እሺ የብሉይ ኪዳንና የአዲስ ኪዳን ነቢያቶች ስራቸው የተፈለጉበት ዋናው ነገር እዚህ ጋር ካየን አገልግሎታቸውስ ምን ይመስላል ነው? የብሉይ ኪዳን ነው በቃ አለፈ አገልግሎታቸው ይሄው ተጽፎ አይተናል ይሄው ተጽፎ እዚህ ጋር አይተናል የአዲስ ኪዳን ነቢይ አሁን ያልተጻፈው 67ኛ መጽሐፍ ይሆነ የማይጻፍ ግን በልባችን የታተመውን የሚገልጠው ነቢያቶች ስራቸው ምንድነው? አሜን አሜን። ምክንያቱም አሁን ሌላ መጽሐፍ የለም ከዚህ በኋላ 67 አለቀ። ሌላ መጽሐፉ እናንተ ናችሁ፣ መልእክቱ እናንተ ናችሁ። ግን በእናንተ ህይወት ላይ ምንድነው አፕን የሚያድርጉ ነቢያቶች? ትንብት ነው የሚናገሩ? ትንብት ተናጋሪና ነቢ ሰማይና ምድር ያይል እልቀት አለ። ትንብት ለሁላችሁ እየተሰጠ ሁላችሁ በብርቱ ፈልጋችሁ መናገር የምትችሉበት ነው። ትንብት ማለት ነገ ሊሆን ያለው ዛሬ የምናገር ሰው ማለት ነው። ነቢ ማለት ግን ትንብት ተናጋሪ ብቻ አይደለም። ትንብት ይናገራል፣ ትንብት ተናጋሪ። ትንብት ተናጋሪ ነቢ አይደለም። ነቢ ግን ትንብትንም ይናገራል፣ ትንብት ተናጋሪም አይደለም። ነቢ መሰረት ነው። አሜን። ነቢ አጽናኝ ነው። ነቢ የሚያጸና ነው። አለት ነው ነቢ። አሜን። አለት ነው ነቢ። ስለዚህ ነው ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ላይ ነቢን የሚቀበል ነቢን በነቢ ስም የሚቀበል የነቢን ዋጋ ይቀበላል። ሃሌሉያ፣ ክብር ለጌታ ይሁን። ነቢን በነቢ ስም የሚቀበል የነቢን ዋጋ ይቀበላል። ማን ነው የተናገረው ይሄን? ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ የማቴዎስ ወንጌል ምዕራፍ 10 ቁጥር 41 ላይ ነቢን በነቢ ስም የሚቀበል የነቢን ዋጋ ይወስዳል። የነቢ ዋጋ ምንድነው? ጥንካሬ ነው፣ መሰረት መሆን። እንግዲህ በአዲስ ኪዳን ለቤተ ክርስቲያን የተሰጡ ስጦቶች ናቸው። ከተሰጡ አንደኛና ሁለተኛ ሐዋርያትና ነቢያት የሚባሉ መሰረት አድርጓቸዋል ጌታ። ይህ ማለት ምንድነው? በሐዋርያትና በነቢያት መሰረት ላይ ተነጻቸዋል። ምን ማለት ነው? አስተምሯቸውና መገለጣቸው ላይ ቆማቸዋል። አንድ መሰረት ነው ያለው፣ ሌላ መሰረት የለም። ሃሌሉያ። ያውም የዛ መሰረት ራስ ድንጋይ ጌታ ኢየሱስ ክርስቶስ ነው። ሌላ መሰረት አይመሰረትም። መሰረት ያደረጋቸው ነቢያትና ሐዋርያት ነው። ይህ ማለት ምን ማለት ነው? ትምህርታቸው ነው፣ መገለጣቸው ነው፣ ህይወታቸው ነው፣ ካራክተራቸው ነው። እሺ፣ ታዲያ አሁን በአዲስ ኪዳን የአዲስ ኪዳን አሁን በእኛ ዘመን ያሉ የነቢያቶች አሉ ወይ? የነቢያቶች አገልግሎት አለ ወይ? እሺ፣ ነቢያቶች አሉ ካለን አገልግሎታቸው እሳ ምን ማምሰል አለ? እሺ፣ ነቢያቶች አሉ በአዲስ ኪዳን እ አይ ለምን ይመለሳል? ያን አንተ ራስ በራስ ሙልነ አለ። አዎ ለኔ አለ አሉ፣ ግን እሷን ያዝልኝ። እሺ፣ ነቢያቶች አሉ። እሺ፣ አሉ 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 የሉ? እሺ፣ ነቢያቶች አሉ በዚህ ኮንቴክስት ሆነ ያደነግራል። ያም እምተታል። ጥሩ ነው። አሉ ፓስተር አሉ አለ። እሺ፣ አሉ አሉ አሉ። እሺ፣ ካሉ በስራ ተገልጧሉ። ስራ ውስጥ ምንድን ነው ያደረገው? ስራ ምንድን ነው የተገለጠ? ምንድን ነው? አንተ አለ አሁን አለ አበባው ዘማሪ አበባ ዘማሪ አለ። የዘማሪ አበባ ስራ ምንድን ነው? በመድረክ ላይ ይታየ ትላንት አይቻለሁ በደንብ በስማ የነሸጠ በደንብ። እሺ፣ ነቢ አሉ ነቢያት አሉ አሉ ብላል። እሺ፣ ስራቸውንስ ግለጥልኝ። ሰዎቹ ተግባር ላይ እሺ አሉ ብለሻል።
باستر إيش كالو سرعة شو من مندنو مندنو يتجلد يلا بزي زمن يا نبيات سرعة نبيات وش كالو سرعة شو مندنو نديتنا يتجلد يلا نديتنا ترداش إيه بتم تكرار نعكر سلون اللي تاوب بتككل مسارو عنو بلاش تعمل. أوكي إيشي ترو. منتشنو فيوشنو. إيشي. عندي كونة يميانة تسو عنو يالشنو. يتكلو عنو يالشنو. ياتسنانو يالو عنو يالشنو. أوكي. هي سرالة. كاركتر أشوز زي بوتالاي. تكام تون بقى. كل شيء بلو. ببولي كدانم بعدس كدانم سناي. ينابيات كاركتروش بمرلاي كالو تلاي تونو يتاني ينبرو. تلاي تونو. ستو زرفو منبلو عالتاقينو مالتاز عفن كتاز عفو جانوطا اندومس فريدو بين سكي كمان باري كمان بر تبادريالو عمتونو بابولي كدانم بادس كدانم ينبرو تاديا النزي نبياتو جالووي فتصوم يهونو نبياتو جالو عم بزي زمن تمرتنو جيكريل كالو نامن البت عجي عيشو كالي عالو لا አሁን አሉ ብላችሁ ያላችሁ አሁን አሉ የምንላቸው የሐሰተኛ ነቢያት ቅርንጫፎች ወይም የሳቱ ናቸው ወይስ ትክክለኞች ናቸው በብዛት አሉ የምትለው አሉ ብላችኋል አሉ ስትሉ ነቢያት አሉ ብላችኋል ካለ ዛፎች በፍሬ ይታወቃሉ ብርቱካን ብርቱካን ነው መጣፈረው ሎሚ ሎሚ ነው መጣፈረው ስለዚህ ያሉ አሉ ብለን ካለ እነዚህ ያለው ፍሬያቸው ሲታይ ምንድነው የሚያሳየው በለስ ኮሪንቺት ያጣጫል ዘርፊያ ለብነት ውሸት በእግዚአብሔር ስም መናገድ ወይስ እግዚአብሔር ማክበር ለትውልድ አንገቱን አሳልፎ መስጠት ስለ ጽድቅ መቆም ስለ ጽድቅ መከራከር ስለ እውነት አገር ሲጠፋ ህዝብ ሲጠፋ ፊት ለፊት ከመንግስታት ከነገስታት ጋር መጋፈት አዎ ይሄ አዲስ ኪዳን ውስጥ ናይ ሐዋርያቶቹ ጋር መንገድ ሲለቅ እንደ ጳውሎስ እኮ መንገድ ሲለቅ ነው ጎሮሮን ይዞ ኖ እንዲህ አይነት ታገኛለህ የሚለው እንዲህ አለ ወይ
አሁን አሉ ካላችሁ በስቶ ምድርን የሞላ ወይም ሐሰት ብለን ስተት በሁለት እና ሐሰተኛና ስተተኛ ወይም ሐሳዊ ናቢያቶች ናቸው ሐሰተኛ ናቢያቶች የሳቱ ናቸው በምድር ላይ ያለው ወይስ እውነተኛ እውነተኛ አለን ብለሻል እውነተኛ ካለው ቢያንስ አንድ ዘመን ውስጥ በደረስንበት ዘመን ውስጥ እንደ ታሪክ ማስቀመጥ አለብን አይደል በዚህ ዘመን ነቢ እንዲህ አድርጎ ነበር ይባላል ይባላል እና አሁን የነገርኳችሁ ያለው ጮጋራ ተፈወሰ ብለው ስለሚያጎሩ አይደለም ሚሊየን ብር ባንቲ አካውንት ውስጥ ገባ ብለው ስለሚያጎሩ አይደለም እኔ እኔ እሱ ጋር ነው ናቢያት ጨርሰው ከፈውስና ምን ከሚለው ጫዋታ ውጭ ናቸው ከዚህ ከፍ ያሉ ናቸው ያለፉ ናቸው በብሉይ ኪዳንም በአዲስ ኪዳንም ትላንትና ስለ ኤልሳይ መንፈስ ነው አርስ አስተምረ የነበረው ከፍ ያሉ ናቸው እነሱ አሉ ወይ እነሱን ካላገኘን አምጣ ብለንም መጸለይ አንችልም ሐሰተኛንም ነቢ ነው ያልነን አብረን ዳንከራ እየተጫወተን መጨረሻ ላይ ከፍርድ በታች ነው አው በመጻፍ ቅዱስ ውስጥ አለ እዚህ ጋር ተጽፏል አለ ግን በመድራችን ላይ ፍሬ አፍርቶ ተገልጧል ወይ ነው ካልተገለጠሳ ከተጻፈ እንደሚገለጥ የግድ ነውና ዘሩ አለ ዘሩን መዝረት እንችላለን ወይ ለምንን ማምጣት እንችላለን ወይ ገብቷቸዋል አሁን ጠንከራ እንትን ውስጥ ነው የገባን ያለ ስለዚህ ናቢያት አሉ ካላችሁ ቤተኛ መንግስታት ዘንድ ቤተኛ ነገስታት ዘንድ በእናንተ ምድር ላይ ህገ ገምደልን ያስተካከሉ ደሃ ሲመዘመር ሰው በጦርነት ሲያልቅ ነው ተመለስ ብሎ ወጣው ሴት ላይ ይወጡ አሉ በታሪክ ውስጥ ተመዝግቧል ካለ ኢትስ ኦኬ አለ እንላለን ከሌሉ ዝም ብለን አሉ በሚለው ራሳችንን መሻወድ የለብንም አንድ ሰው አንድ ያ ጋምቤላ ሰው የተናገረው ታካላቸው ኢየሱስ አማርኛ በጣም እንደንግሊዝኛ ፐርፌክት ቢሆን እንዴት ይናገራል ይላልውና ይከብደዋል እንጂ ከባድ ሰው ነው እኛ ተሻወድነን ኢትዮጵያ ያለን ተሻወድናል ሰዎች ኢትዮጵያ ብለው ስለጠሩ በርግጥ ኢትዮጵያን ያወቁ አይደለም አሁን ነቢ ብለን ስንል እዚህ በቤተክርስቲያን ውስጥ ዳንክራ የተጫወተ ጥምብት የሚናገር ብቻ ነው በነገስታት ግቢ ውስጥም አለ በአማራር ውስጥም አለ ንንገራቸው አይደል በአማራር ውስጥም አለ በብሉይ ኪዳንም በአዲስ ኪዳንም ነበሩ ህግ ሲበለሽ ስርዓት ሲበለሽ የምድር ስርዓት ሲጠፋ ነው አታድርግም ብሎ የሚያስቆሙ ነበሩ ግን አሉ ወይ ነው ነበሩ ይሄው ተጽፏል ግን በእኛ ምድር ላይ በቅሏል ወይ ተገኝቷል ወይ ከሌሉ ግን የተሸወደ ነው መሸወድ የለብንም ነው ገብቷቸዋል አይደል ሐዋርያቶችስ አሉ ወይ ሊመጣላቸው ነው ለዚህ ከሌሉ ግን ምድር ጸልያ ማምጣት አለበት አገር ጸልያ ማምጣት አለበት እግዚአብሔር ይሰጣል ማንም ጥበብ ይጎድለው በልግስና የሚሰጠውን ይለምን ነው ይሄ ከላይ ተፈቅዷል ማምጣት አለባት እንጂ አለን ብለን ብቻ ደምድመናል ካሉ ፍሬያቸው ምንድነው ነው የታግባባን ይመስላል ፍሬ ያያያችሁ ነው ፍሬ ያያያችሁ ከሆነ ጌታ ይመስገን ብለን እሱ ፍሬ ላይ በጣም በጸሎት እናድርጋለን ስም ሊኖር ይችላል ስም አለ ግን ሞታል ነው የተባለው መጣሪያ ሊኖር ይችላል ፍሬ አለ ወይ መቀለጥ ሊኖራችሁ ይችላሉ የውቀት ቃል ሊኖራችሁ ይችላሉ ትንቢት ሊኖራችሁ ይችላሉ የፈውስ ጦታ ሊኖራችሁ ይችላሉ ሰዎች ግን ነቢ ነው ወይ ሰውየው ሴቲቱ ነቢት ናት ወይ ነው እንዴት ትለያላችሁ ነው ስለ ጸጋ ነው እየተማርነን ያለው መናፍስት የላየ ሁሉ ነቢ አይደለም ትንብት የተናገረ ሁሉ ነቢ አይደለም የፈወሰ ሁሉ ነቢ አይደለም የነቢያት ስራ በትክክል ቁልጭ ብሎ በብሉይ ኪዳንም በአዲስ ኪዳን ተጽፏል ዋና ነው ኦነር ነው ክብር ለጌታ ይሁን በብሉይ ኪዳን ያልተጀመሩ ጀማሪዎች ናቸው ያልተቀደዱ ቀዶ ፈር ቀዳጆች ናቸው በአዲስ ኪዳን ያን የሚያጸኑ ናቸው የሚያጸናሰል ያን ኤርሚያስ ይሰራ የነበረው ኤልያስ ይሰራ የነበረው ኤልሳ ይሰራ የነበረው የሚያጸና አሜን የሚያጸና ጌታ ኢየሱስ በዚህ ምድር ላይ በስራም በቃልም ብርቱ ነቢ ነው ሲመላለስ በኤልሳ ዘመን በኤልያስ መንፈስ የነበረውን አጸና በሙሴ የነበረውን አጸና ሃሌሉያ ሙሴ በምድረ በዳ
لاباتو تشاتشن من نام تتوالا انت من تامت علانا كاسما يورد انجرين اني ايل سايبا من ربدا هلت انجاو امانم هلت ماتو انجران لما توهي اساو مقبوان يسوس اسون سيهات انا هلت تاسانا امست قبس كتا بمن ربدا كامست شيبا ليلة هنو مقبا بقولي كدان يمتون اتسانا اشو بادس كدان علاوي كلا لمنن لمنان امتام praise God يا لو كذن بلن ميد اللبن نيا يتامرنا نيا ما تصافت يمرمرنا يا دس كدان نبيات يميات انو ناتشو يا ببولي كدان يدرجين برون يا اسرات انو دون بعد كدان ميغل تو ناتشو امين هللويا ببولي كدان موسى بحر اكافلو اشاغر بعد كدان بيدروس ببحر لاي ترمده بتشال كبر يمجمران ميعطانو ناتشو ببولي كدان ناكافيتا بنبربت على موست ناكافيتا بنبر كوناني بنبرات زمنوست يموسي اغلغلوت اند كبر تايتوال بعدس كدان كبر باللبت استون يا كبر اغلغلوت نه يا كبر اغلغلوت كونه جن جمرنال وينو درسنال وينو አኔ በኔ ግምት አልደረስነንም አለ ዕቀቱ አለን ግን አልደረስነንም ፋክቱ በህይወታችን አልጀመረም ፍሬ አላፈራንም ነው ማለት አልተወለዱም ነው ማለት አልተወለዱም ስሙ አለ ተጽፎ አለ የተጻፈ አለ ግን አልተወለዱም ሰዎች መወለድ አለባቸው ይያምናል ሰዎች መታየት አለባቸው ይያምናል ሃሌሉያ አዎ ስለዚህ የናቢያትና አገልግሎት ከሌላ አገልግሎት በጣም በተለያየ መልኩ ነው ጌታም ትኩረት ያደርገ የነበረው እግዚአብሔርን ትኩረት ያደርገው በዚህ ጋር ነው ምክንያቱም ናቢያት የእግዚአብሔር አፍ በመሆኑ አሜን የእግዚአብሔር አፉ ነው አንዳንድ የዲያብሎስን አፍ ሲያወሩ መታዩ ናቢ ካለ ታብሎ በየሶሻሉ መታዩ የዲያብሎስ አፍ የሚሰደቡ የሚዘለፉ የሚሰርቁ የሚያመናዝሩ የሚዋሹ ይሄ ነቢ ነው ካልክ ስተቶስ ገብታል አይደለም ደርዙ ነቢያት ደርዛሉ የናቢያት ደርስ ኮምፕሊትሊ ይለውጣል አንተ ነራሴ ይለውጣል እግዚአብሔር ለነቢነት ሲፈልግ በመጀመሪያ አንተ ነው የሚለውጣው አሜን አንተ ነው የሚለውጣው ባልተለወጠ ነገር አይሰራ ከብሉይ ኪዳን እስከ አዲስ ኪዳን ምን አይህም ሲፈልግ ልባቸው ለወጠ ቀየረ በቃ ነቢ ሊያድርክ ሲፈልግ ይለውጣል በአዲስ ኪዳን ከናት ማጸን ነው ሚፈላፍል ከዛ ጀምሮ ይቀደሳል እግዚአብሔር ነቢያቶችን ከናታቸው ሆድ ነው የሚቀደሳው ኤርሚያስን ከሆድ ቀድሻለሁ አሜን የተጻፈው ሌላ ድርግቱ ሌላ እንዴት እናምናለን የቱን ታምናላችሁ የተጻፈው ድርግቱ እስቲ የተጻፈውን ብታምኑ ስንቶች ናችሁ አዎ አዎ እናንተ ሁለታችሁ ያው ድፋ ለማመናችም ያመነታችሁ ነው ያላችሁ እኔም እንደናንተ ስለማመነታ ነው አመነታው እሺ ሻውን የተነሱትን ያው ነቢያት ለምን እየጠራናቸው ነው እኔ ያው ሳታገኝ ምን ብያቸው እሺ አይ እሱ ከቃል ነው ሲያገለግሉ ጥያቄ ልክ ነው ምን ብዬ ሊቀበላቸው እነሱ ራሳቸው ምን አሉ አንተ ራሳቸው በሰየሙት ነው የተቀበልኩ እንጂ አንተ ነቢ አላልክም ስራቸውን አይቶ ይሄ ነቢ ነው አላልኩ ምክንያቱም በመጽሐፍ ቅዱስ ስራቸውን አይቶ ይሄ ድንቅ ነቢ ነው አይደለም ያሉ አዎ ኢየሱስን ስራውን አይቶ ኤልያስ ነው ከነቢያት አንዱ ነው ይሄ በጣም ድንቅ ነቢ ነው ብሎ ሊያነክሱት ተነሱ አይደል ብሎ ያው 6 ላይ ስራውን ነው ነቢ እንዲሉ ያስደረጋቸው እንጂ እኔ ነቢ ነኝ ብሏል ኢየሱስ ብሏል ወንድሞቼ እንዴ ለበድንጋይ ዞል ይወግሩት የመጡናቸው ስራውን እንዴ ለከሱት መጣ ነው እነዚህ ነገር በመን ስልጣን ነው የምታደርገው ብሎ ነው ይሄ ክሙራን ስለ አገልግሎትም ስለ ክህነትም የመጀመሪያ ስለ መንፈሳዊ ነገር ዕውቀቱ የተሰጣቸው አይሁዶች ምሁሮች አስቀድሞኛ ሂዛቦች ለነሱ ነው የተሰጠው ሰማይ ምስጥር ተሰባሰቡና በሱ የሚደረገው የሚገለጠው ቃል ሲገርማቸው
ما توقوا ينتيك يالو تسبسبو النزي سلطانو چه بمان سلطانو النزي متارقو عالوت السوم داقمو نمان دي تياك اللي تايكاتو يهي هون استمكات كلاينا تويس كمدر بلو تايكو عالوت كمدر رو كالن لمنال تقبلن يلالو سوى چولو نبين دوني اكا كسامينو كالن لمنال تقبلن يلونال سلزي نيان ناوكم من بلالو نكنياتم يهونس تككلن يا نبينو ማጥማቂ ያሁንስ ትክክለኛ ነብይ ነው የብሉይ ኪዳንን ያጻና ነው የመጣው በኤልያስ መንፈስና ኃይል ነው የተገለጠው አሜን አሁን አንተ የምትለው በቦሬንቲቻ ነው በቃልቻ ነው በመን መንፈስ ነው የተገለጠው ነው ወይስ በኤልያስ መና መንፈስና ኃይል ነው የተገለጠው በመን እንደተገለጠ መጣቅ ነው መጻፍትን የማያቅ ነው ይሄን መጻፍ የማያቅ ነው ፈጽሞ መጻፍትን የማያቅ ናቢያት በብሉይ ኪዳንም በአዲስ ኪዳንም እግዚአብሔር አስነስቶ አያቅም غانا سيجمر ايه مصاف بلا بلاو كيام كمغبو بولان هللويا هللويا مرت ادرغاچو اتالان ياو اگراون مانتاچو يليجوچ ناتنا ناتنا تاف تاف سلمتل هللويا لبارغو اون منم مكنيات مستات انچلم كتاصفو انوطا ببولي كيدان ستاراچو ايه مصاف بلا بلاو نو اسقدمو قالون يا بلاچو بزي مصاف ودين مولا كذا بلا وته تناغا what is it praise god amen nomila badis kidanam sitara ihin matsaf no yagorrasach ihin qal ne yezatach kidna bezi qal masrat sran yallacho ndi baante zaman nabiyat benacho bele mitlo borontichan no yetarracho wes qalichan no yetarracho ganchure no yetarracho aitawqem matsaften yemayaqu yegziaber qal yemayaqu ayaqu አንዱ ነብይ ተብሎ በጣም ፓ ተብሎ አለሙሉ ሲል የነበረው ሁላችንም ፓ ብሎ ከሚዲያቸው ተወጣፋቸው ትኖሩ የነበረው እስራኤል አንድ ጊዜ ሲጠቅ እኔ መጻፍ አላቅም ማለት ይሄን ቃል እኔ አላቅም ማለት በቃ ሲመጣ መተንባይ ነው አለ ታዲያ ይሄን እግዚአብሔር ቀባው ብለህ ትላለህ እግዚአብሔር ሁለት አፍ አለው እግዚአብሔር ሁለት ሥራ አለው አለው ወይ የለም እግዚአብሔር ሁለት አፍ የለም ሁለት ሥራ የለም የለም እንደነዚህ አይነት ሚዲያን ስለሞሉ ነቢያት በመንድ ላይ ያለ አለ ማለት መሳትና ከጫውታው ውጭ መውጣት ነቢያቶች ባህሪያቸው ካራክተራቸው ስራቸው ይሄ ቁልጭ ብሎ ተገልጧል ፈጽሞ ነቢያቶች ከእግዚአብሔር ጋር ሊጣሉ ሊሆን ይችላሉ ራሳቸውን ለማስመለጥ ሊኮባለሉ ይችላሉ እንደ ዮናስ ግን ውልገትና የሥራ ተግባር ብልግና አልነበረባቸው ምክንያቱም ከናት ማጻን ቀድሶ ስለሚያወጣ አሜን ከሆድ ተቀድሶ ስለሚያወጣ እስኪ አሜን በሉልኝ በቃ ከብሉይ ኪዳንም ከናት ሆድ ቀደስኩኝ ነው በቃ ለአይዛብ ነብይ አድርጌ ያለው ለእስራኤል የተመሸገ ምሽግ እናንተ ሃሌሉያ አሜን አንተ ትነቅላለህ ትተክላለህ ታፈርሳለህ እንደገና ትገነባለህ ባዲስ ኪዳንም ሲጠራቸው ገና ከናታቸው ሆድ ሳለ በመንፈስ ተሞልቶ ፕሬስ ጋድ አይደለ እንዴ ገና ከማጻን ሳለ በመንፈስ ተሞልቶ ነበር አዲስ ኪዳን እንደዚህ ነው ኩናኔ የለም ገና ከናት ሆድ ሳለ በመንፈስ ተሞልተ ነው የምትወጣው ገና ጌታን ስታገኝ በዛ በቅድስና መንፈስ ተሞልተ ነው የምትወጣው እግዚአብሔር ቃል ሲናገር ስለ ክርስቶስ ሲናገር በቅድስና መንፈስ ነው የሚለው ቅድስና የሌላቸው እግዚአብሔር ማፍራት የሌላቸው ቀመኛ ዴት ነብይ ብለህ ትጠራለህ ራሱ ነብይ ስላለ ከሥራው ጋር የተካፈልክ ነው የተካፈልሽ ነው እግዚአብሔር ያላነገስከው ያነገስክ ነው ያነገሽ ነው ለተጠናቀቀው ይገባል ማንንም ነብይ ነኝ ስላለ ነብይ አይደለም እኔ ሐዋርያ ነኝ ስላለ አለ እኔንም በትክክል አድርገ መርምረ ካላየ ሐዋርያ አትባለኝ ወንድሜ ባለው ደከማ ወንድሜ በለጠ እንድትለኝ አልፈቅድም በመጀመሪያ ተግባራና ስራዬን ህይወትን ፈትነ ማወቅ አለበት ክብር ለጌታ ይሁን ማወቅ አለበት በሚሄድበት መንገድ ተከተለ ኑሮን ማወቅ አለበት ማንን ይመስላል ብለማ ከዛ በኋላ ተከተለ እኔን መስለት ይዳል አለዛ ተከተለ አትከተለ ለነገር ሁሉ ለሚለው ይሄ ከእንትን የመጣው መንገዱም ከባድ ነው እንድከተልም አያድርገውም እንድከተለኝም አያድርገው መንገዱ ከባድ ስለሆነ ሃሌሉያ ስለዚህ ነቢያት አለ በዚህ ዘመን ካላችሁ ፍሬውን አሳዩን ነው ጥያቄ መኖርማ ይሄው መጻፍ ቅዱስ ውስጥ አለ
እኛ ምድር ላይ ግን መጥቷል ወይ ነው ዝናብ ተፈጥሮ ህግ ነው ይዘንባል ወይ ነው ጥያቄ ነቢያት መኖሩ ተጽፏል ጌታ እስኪመጣ ድረስ ይሄ ስጦቶች ይኖራሉ ግን እዚህ ምድር ላይ ወርቋል ወይ ደርሷል ወይ ተነስተዋል ወይ ከተነሳ በመረጃ አሳዩኝ በታሪክ አሳዩኝ አሻራቸው ምን ላይ ነበር የነቢያት አገልግሎት በብሉይ ኪዳንም በአዲስ ኪዳንም እንዳሳየው ማጽናት ነው አጋቦ ሲያጸና ነው የምታዩ የሐዋርያቶችን አቅጣጫ ሲያስተካክለው ነው የምታዩ እነ ይሁዳ በምክራቸው ይሁዳና ስላስ ወርደው ወንድሞችን በምክራቸው ሲያጸና ነው ያየ ነው ነቢያቶች ናቸው ሐዋርያ ሥራ ላይ ይሁዳና ስላስ ነቢያቶች ናቸውና ወርደው ወንድሞችን በብዙ መክረው አጸናቸው እንዲህ ነው በአዲስ ቤተክርስቲያንም የነበሩ ነበሩ ዋው ነበሩ ነበሩ ጠንካራዎች ነበሩ የመሪዎችን አቅጣጫ የሚያስተካክሉ የነገስታትን አቅጣጫ የሚያስተካክሉ እንዶም እንደ ኒሮ በሚገዛበት ዘመን ነበሩ ነበሩ በድንጋይ የተወገሩ ፊት ለፊት የሚናገሩ ነበሩ እንጂ ፖለቲከኛ አልነበሩም ዘረኛም አልነበሩም ለሆድ ያደሩም አልነበሩም እሱን ነቢያት ለምን አናመጣም ወይስ እሱን መንፈስ ለምን ፈልገን አናገኘም እስኪ አሜን ይሄ ትምህርት የነቢያትን መንፈስ ፈልጋችሁ እንድታገኙ ነው እንድትለዩ እንድታውቁ ፈልጋችሁ እንድታገኙ ላይታችሁ እንድታገኙ የሚያደርግ ነው ስለዚህ ማን ነው ነቢ ብሎ የጠራው ያንተ ጥያቄ ነቢ ብሎ የጠራችው ቤተክርስቲያን ናት ቤተክርስቲያን ነቢ ብላ በዛው ቅነ ከሰጠ ስተትም ያላት እሷ ናት ወስ ራሱን በራሱን የጠራው ይሄው መጽሐፍ ቅዱስ በዚህ ዘመን መጨረሻ አይደለም ነቢ ነኝ አይደለም እኔ ክርስቶስ ነኝ ብሎ ምንነሳል ይሄው ዓለም ደርሶ ያለ እንደ ኬንያ ውስጥ ነው አላያችሁ ስለዚህ ብዙ ቤተክርስቲያንም ተሰጣለበት ማለት ነው ብዙ ቤተክርስቲያን ነቢ ነው ብሎ ሲሾምና ይያልኩ መሰለኝ ነቢ ብላ ተሾማ አለች ነቢ ብላ ሾማ የነቢ ፍሬ ካልተገኘ ስተት ያለው ቤተክርስቲያን ናት ወይም አላወቀችም የነቢያትን አገልግሎት ጥልቅ ዲፕ ውቀት የላትም ወይም ዘመኑ ነቢ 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 ስለተባለ ያው ንግዷን ለማጠዋጠፍ ንግዷን ቢዝነሷን ለማጠዋጠፍ አድርጋለች የንግድ ገንዘብ ሆኗል የህይወት ገንዘብ መሆኑ ቀርተው የንግድ ገንዘብ ሆኗል ልታጠጣፍ ለንግዷ ስል አድርጋለች እኛም አንዳንድ ወጥ ላይ ስትን ነበር አሁን አንስተን ስትሳስተው አይደለም ታውቁ አይተን ነው ዝም ብለን አይሰጥ ፍሬውን ሳታይ ነቢ አትለው አሜን በተለይ አገልግሎቱ ለየት ስለሚል ነው ትኩረት ማድረግ አገልግሎቱ አደጋ ሊያስከትል የሚችል ስለሆነ ወደ ፍርድ የሚያመጣ ስለሆነ ነው ጌታ ስለ ፍርድ የተናገረው እዚህ ጋር ብዙዎች እኔ ነቢ ነኝ ትላላችሁ እኔ እንዲህ አላልኩ አላልኩም ትላ ከቶ አላቃቸውም ያለው አገልግሎቱ ከበድ ያለው ጠንካራ ስለሆነ በእኛ ዘመን ያም ያም መጣው የብሮንትቻም የቃልቻም የላከው እኔ ነቢ ነኝ ስላለ ነው እንጂ አገልግሎቱ የሄድሽፕ ነው የራስ ስጦታ ነው ከአምስቱ ኦፊስ ሁለተኛ ደረጃ ላይ የተቀመጠ ነው አሁን በዘመኑ አንዳንዱ ነቢ ነው ብሎ ቆይቶ ደሞ ትንሽ ድግስ አድርገው ደሞ ሐዋርያ ነኝ ይላል ይቀጥላል እያለ ነው የሚሄደው በመስረቱ የጸጋ ትራንስፈር የለው ከፍና ዝቅ የሚል ደረጃ የለም ያንዳንዱ በተሰጠው ማክላይት የማትረፍ ጉዳይ እንጂ አንዱ ያንዱ ዝቅ አንዱ ያንዱ ከፍ የሚል ነገር የለም ምናልባት የበለጠ ሸክም ሊሆን ይችላል ሐዋርያቶች የበለጠ ሸክም አላቸው ቤተክርስቲያን ለመጥቀል ወንጌል ለማስፋት ያላቸው በርደን ነው እንጂ የስልጣን እርክን አይደለም የስልጣን እርክን ነው አሁን በምድር ላይ ያታ ስለዚህ ነው ሐዋርያ ካለ ነቢይ ካለ ብለም እንትለው እስቲ ነቢይ የምትለው እውነት ልንገሪ ከመተንበይ ከመፈወስ የሆነ ባልተት ኪስ ከመግባት ሌላ ምን አድርጓል ስለ ሀገር ነቢያት ይኸው ከብሉይ ኪዳን እስከ አዲስ ኪዳን ስለ ሀገር ስለ ህዝቡ ስለ ምድር የሚቀኑ ናቸው
نرمياس يتاسروا سلا غراري امباسا غورغد يتالو يسا ان بابلون وسط ان دانيلس لا غير وارلن لهزب اسرائيل ادلن ابن انكان سلا هاجروا سيصلي امت سامون اتاي تارينو نن عند النبي زمدر لاي بتنور ايه غرغر وسط متكبا اغري صطنالات بلان متدم مريوچم يفراچوال يمطال يماكراچوال سلازي يلنم دهاوچنن اني لمننا انيكبل امين اسنسالن بلن لمن نو يالو بوبلي كدان بقى بمكاكل اندني عينت النبي اندي اسنسا اغزابير لمنال جيتا يسوع كريستوس مكرو بزو نو سراتانيا اندي لكتلاچو يمكرون جيتا لمنوال اني لمن نبيات يلم ازي من بلا አለን ካላችሁ በፍሬ ያሳይ የለም ግን መኖር ይገባል አው ይገባል እንዴት سنጸልይ سنላቀስ እግዚአብሔር ያመጣዋል አሜን ያስነሳው የዛሬ 7 አመት በፊት እግዚአብሔር ተናግሮኝ ነበር ተናግሬያለሁ እዚች እዚ መገነኛት ሁለት ነቢያቶች በኢትዮጵያ ምድር ላይ ይነሳሉ አንዱ ከደቡብ አንዱ ከሰሜን ነው ያኔ ኢትዮጵያ ቀጥ ትላለች ይሄ ግርግር ጸጥላ ነገስታቶች ቀጥ ለጥብለው አገሪቷን ይመራል ሌባ አይኖርም አጭበርባሪ አይኖርም እነዚህ ናቢያቶች የሀገሪቷ ሀብት የት እንዳለ እና ዝጋ ቆፈር ናዳጅ ይወጣል የሚሉ ናቸው እና ዝጋ ቆፈር ወርቅ ይወጣል የሚሉ ናቸው ለክሳቸው ሳለ ሀገር ለትውልድ ለመንግስታት የሚያድርጉ ናቸው እግዚአብሔር ይሄን ሐሳብ ይሄን ማለክ ሪዋርድ አመጣል ስለዚህ መናገር ብቻ ሳይሆን ከማስተመርም ጭምር ነው ያልታዩን አይተቶ ጎትቶ የሚያመጡ ናቸው እንደ ኤልሳ አይነት ተላንተ ነብያል ሞት አለበት አረ ሞት አለበት የተባለውን ብላ ሞት አይደለም ህይወት ነው ያለበት የሚሉ ናቸው ለምን በዚህ ክዳን አይሰራም እግዚአብሔር እንደ እግዚአብሔር ሁለት እግዚአብሔር ነው እንዲያለ አንድ እግዚአብሔር ነው ያለው ለምን አጸልም ኢትዮጵያ ለምን አንጸልም ምክንያቱም በተክርስቲያን አሁን እንቅልፍ ውስጥ ነው ያለችው አልነቃችም አላየችም ታውራለች ጉልበት አታለች ስለዚህ ጌታ ትንሽ ጭላንጭል ከሰጠ መጸለይ ነው ነቢ የለንም በመራች ላይ የለንም እግዚአብሔር ካልክሎ ነው አይደለም አልታጻፈም እዚህ መጽሐፍ ቅዱስ ውስጥ አለ በሌላ ዓለም ይኖራሉ ይኖር ይሆናል ኢትዮጵያ ምድር የለም ለምን ተጸንሷል ህፃኑ ተሰንሷል ለመወለድ ግን ኃይል የለም እኛ سنጸልይ ነው የሚቀለጥ አሜን ጸልየው ነው ያመጡ ጸልየን እናምጣ በዚህ መጽሐፍ ቅዱስ ውስጥ እንደ ተጻፈው አይነት ካራክተርና ባህሪ ኃይል ያላቸው ነቢያቶችን ጌታ ያስነሳል አሜን ያምጣለን እንጂ ነቢ አለ ብለ አትደላደል አትሻወድ ራሱን ነቢ ብሎ የሾመን አትሻወድ መጽሐፍቱን በትክክል እወቅ ዴ ራሱን በራሱ የሾመ ነው ራሱን በራሱ ያስቀመጠ ነው የተኛ የእግዚአብሔር ነቢ ነው የቱ ከብሉይ ኪዳን አዲስ ኪዳን የቱ ነው የቱ ነው ስለ ብር ስለ ምን ስለ ውልገት የቱ ነው ቅዱስ ነው የሌለው ነቢ የት ሀገርን ያየ ነው ሲጀመር የቱ ጋን ያየ ነው ያላየ ነው ያልተጻፈውን አለ ያንልም ራሳቸው ነቢ ብሎ ሹሙ ልክ ነው ሐዋርያ ብሎ ሹሙ ልክ ነው ከራስም ጭምር ነው እንድትመረመር ማለት ሹሙ ልክ ነው አለ አየርን የታሞ የሞላ አለላቸው አለ ፈውስ የሚያድልል ታምራት የሚያድልል የሚያለ እኔ ስለሱ ያወራ አይደለም ይኑር የራሱን ጊዜ ይጠቀም ጊዜ ሲመጣ ሁሉ ይራገፋል ፀሐይ ሲመጣ ቅጠል እንደሚራገፍ ይራገፋል እርግጠኛ ነው ማለት እግዚአብሔር ያስነሳል ነቢያቶች ያንን ነው ለኢትዮጵያ ትንሳኤ የሚሆነው ይሄን ልናውቅ ይገባል ክብር ለጌታ ይሁን እሺ ጥያቄ አንስቼ ነው ናቢያት አለ ወይስ በመድራቹ ላይ ብዬ አንስቼ ነው እሺ አለ ካላችሁ ኢትስ ኦኬ ጥሩ ነው በፍሬ ያሳዩኝ የለም ካላችሁ እንጸልይና እንቀበል አሜን እንጸልይና እንቀበል ያሉ ተሳ ምን ብለን ንጥራቸው ምን ብለን ንጥራቸው ምን ብለን መጥራቸው እነሱን መጥራትና ለመጥራት ያንተ የህይወት ምራፍ ጉዳይ አይደለም ስራቸውን ጥራ ስራቸው አክባርባሪ ሌባ ውሸታም አምታች ሆነ
አጭበ ብለጥራቸው ብሮንትቻ ነቢ ብለጥራቸው አነበረኩ ባድስ ከዳን ይቀርጠስ ሰዎች ነቢያት ነበሩ የራሳቸው ነቢ ያላቸው የናንተ ነቢያትም ይሄን ተናገሩልኝ ሞርተኝነት ለምድራቸው ለአለቃ ለአንድ ግለሰብ ያስጠነቁለች ገንዘብ ምታርግ ነበረች ከነዛ ሁሉ ጋር ተፈልጦ ነው እነዛ ተረገፉና እነተኛ ናቢያቶች ተገለጡ ናጋቦስ ተገለጡ እነ ይሁዳ ተገለጡ ሃሌሉያ በኋላ እነ ዮሐንስ አረ እኔ ነቢ ነኝ እኔ ሽማግሌ ብሎ ተነሳ አሜን በቃ እሱ ነው መምጣት ያለበት ስለዚህ እግዚአብሔር አንተቶ ያለጠፈብንን ለጊዜያዊ እንጀራ ብለን አንለጥፍም ጻጋ ካለን በዛ ጻጋ እናገላገል ምንድነው ሰዎች ይጥሩ አጋቦስ የተባለው ማን ነው ሶሪ አጵሎስ የተባለው ሰው ተመልከቱ በጣም ብሩ በቃል ዕውቀት የበረታ ሰው ነው አስተማሪ ነው ከሐዋርያቶች ጋር እኩል ስታንዳርድ ውስጥ ሰዎች ያስቀምጣቸዋል ግን ታይትል የሚባል ነገር የለም አጵሎስ ሐዋርያ ነው ነቢ ነው የለም አጵሎስ ስራውን ግን ሰርቷል ስራው ስራዬ ይንገረኝ አሜን ስራችሁ ይንገራችሁ እስኪ አመን ትላላችሁ ስራችሁ ያወራ ስራ ያወራ ስራ ይጥራ ስራ ካለ ወደንም ጣላ አፉን ብትዙ ሳይልም ሰዎችን ብብል ድንጋይ ተነስተው ይጠራል ነቢ ነቢ ይላል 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 ስራይን ካለ ጌታ ይባረክ አንድ እናጫጭብን አንድ ነገር ልንገራችሁ ማታየው ነው ከብሩ ለወደደንና ለቀባን እሱ ይሁን አኔ አፓርታማ ውስጥ ነው ያለው እዚህ ምድር ላይ ቤት የለኝም የኔ ቤት ትልቁ ላይ ነው ሃሌሉያ አሁን ገንዘብ እየተከፈለ ነው የምኖረው ኢየሱስ ጌታ ነው አንድ ቀንም ራስ ምታት የለኝም ስለዚህ ላይ የታዘገጀልኝም ቤት የዓለም መንግስታት ቢያይ ምን እንደሚሆን አላውቅ አንዳንዶቹ ፍላት ይበላል ፌንት ይሆናል ስሙ የተባረከ ይሁን ላይ የታዘገጀልኝ ቤት በመርኩሪ በብርጭቆ በብርለ የተጋጣጠሙ ቤቶች ናቸው በድንጋይና በስምንቶ አይደለም በከበረ እንቁ የተሰሩ ቤቶች ናቸው ሃሌሉያ ቤት አይደለም ቤቶች ነው ያለው እኔና አማገላግል ህዝብ አመኖር ሰው ቤት ስለዚህ እዚህ ምድር ላይ ላለው አንድ ቀንም ራስ ምታት የለኝም ክብር ለጌታ ይሁን እዛ አፓርታማ ያው ምድር ላይ ነው የምኖር ከዛ አፓርታማው ላይ ማታ ችግር ተፈጠረ ከዚህ ጄ ደክሞኝ ነበር ተኝቻለሁ እና አገልግሎት ላይ ማታ ቆይቻለሁ ታቃላችሁ እጄ ታኛው ወዲያው ደክ ማቃ እራት ቶሎ በላ ትንሽ ጎረስኩኝ ታኛው እንቅልፍ ሹ አድርጎ ወስቷልና ልጆች ከፈት አድርጉና አንዳንድ እንደዚህ ሲደክም እንትን ሲሆን በብዛት ብቻዬን ነው የምታኘው ከጌታ ጋር ልገናኝ ሲፈልግ እግዚአብሔር ትልቅ ስለሆነ የራሱን ስራ ሰርቷል እኔ ድሮም ባልና ምስት ለጾምና ጸሎት ካለውነ ነው የሚለው እቺን ቃል ተጠቅመ ጌታ ይባርክሽ ዛሬ እዚህ ገተኝ ለብቻዬ ብዬ ነው የምተኛው ያኔ ከጌታ ጋር ውላለሁ ከባላ ቤቴ ጋር ሰውም ታቃላችሁ አለ በቃ ምን ይወራላችኋል ሃሌሉያ እሱ ነገር ኡኑ ነው ዛሬ ማሚ ውጭ ሶፋ ላይ ነው የምተኛው እሷም ሌሊቱን በጸሎት በምን መሄድ ነው የምትፈልገው ያራጅም ጊዜ ልምድ አድርገናል እሱ ይበቀናል እስኪ አሜን አዎ እና ከፈት አርጋ ባርኒ ባርኒ አለች ደንግጬ ተነሳው አረ ሰዎች መጥቶ በር ላይ የፓስተር ቤት ያሉ ነው ምንድነው ችግር ተፈጠረ ብሎ የምን ችግር ሰው ታመመ ያሉ ነው ትችላለህ መነሳት ትችላለህ መንፈስ ቅዱስ ተነሳለኝ ብድግ አልኩኝ ሃሌሉያ በቱታይ ውጭ ሶጣ የማቃቸው በራይዶች የሚያመላልሱኝ ቅዱሳን ናቸው ምንድነው አረ ብሎ ካችላ ችግር ተፈጠረ ምንድነው አንድ ሴት አጋንንት ይዟት በቃ ከብሎኩ በሙሉ ብንል እንብ ያለ ኦርቶዶክሶች ናቸው ባለቤቶችም ከዛ በኋላ ኦርቶዶክሶች እባካቹ እናንተ ጋር ያሉትን እባካቹ ካለ አምጥና እባካቹ ገለግሉናሉና ገብር ለጌታ ይሁን አረ መጣለው አልኩ ሄርኩኝ ኢየሱስ ጌታ ነው ያው ከዚህ በፊት ታስተምር ያለው ባጋንን ታስተምሮኝ ስለነበር ጌታ ሆይ አንተ ትሄዳለ አሉ የታመረ ልጅ እኮ ጎበዝ ነው ጌታ ሆይ ጥፊ እንዳይመጣ ነው
يتوهي أنت تدل عليه دمت على متى سيتبك ملك توتشر عندي هنا نجار من مدرج جي ساعات كله بالله مالك وهاي المتوال بس وهاي بقى جيت أي سرنا قول جزء ملف له في اللبة هاي الملك يا اللبة هاي اللي أنت قبيه كنا سكر ميت جمرك كذا برلاي سوتا سوسهوش كريستيانو تشناش قلت سيد أندوان يتبكون أقول جيو تشناش غرادر تونو باك باستر أنت جيمت أنا بقى بلو كله ترى بشار بما جمرة تشك مارغا لبتنا سلام سلام سلاچو أندوا مالات سجمرة هي على الكوين تشك مادر ترونو مو تشكول ترونو إني تشكريل يتشكمكو جيتان دايسة دبنو كذا بوالا يت ولتنيا فوق لاي نو كلايس كتا تشالو باند تلاي بيان سالاس أربا ساونو مينورو نا فوق لاي ودا أرا سمن فوق نو درجوچ እዛ ውስጥ ያለው ሁሉ እንቅልፍ አጥቶ በቃ ተደርሯል ስመጣ በመንገድ መንገድ ለቀቁ ምን አለው ማጣ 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 አለው ሲገባ እጣን አገሩን ያጠፋል እጣን በጣንጭስ ያመርገው ጴንቴው ነው እጣን ያመጣ ማዝ ነው ይሄ ዘይት የተባለው የተቀባ ዘይት የተባለው ቅባት ቅዱስ ቅባት የተባለው ያንደሉ ከቤቱ ያመጣል ያፈሳሉ ምን እላለው አፍንጫ አፍንጫቸው ስትል እጇን ወደ ኋላ ግጥም በገመድ እግሯን ግጥም አስፈው በጣም በኃይል ነው የሚጨፍርባት ከዛ በኋላ እኔ አስቀድሜ ጌታን አስቀድሜ ያለውና ገና ስገባ አትምጣብኝ ትገማለ የእግዚአብሔር ይገስጸው ትገመኛል ይላል ራስ እኮ ነው ግማታ ለማመናቱ ታጅምጣ ትምጣ ለክታ ገሰል ወይ ታስጨንቀኛል አትምጣ ትምጣ አትምጣ አትጠጋ ወደና አይኑን ጨፍኖ አይኖን ለከክሰል አይኖን ስትለግ ጀንሳናሳ ወይኔ ዛት ለከከብኝ ለከከብኝ ለከተኝ መለፍለፍ ጀመረ ዙሪያ ሁሉ ኦርቶዶክሱ ምኑ ምኑ ጥግጥግ ይዟል አቃለው አርገሰጸው በጌታ ፊት ነው እናገራችሁ ይሄ ኃይል የተሞላበትን እጅን አጋንንት ላይ ማንሳት ጀመረ እጭኝ አይደለም አጋንንት ላይ እጭ አልጫና አሜን ኃይል ካላነስ ኃይል ሲያንስ ነው እጭነ መከራመት እጭ አይጫ እጀን ሳናሳ ተቃጠልኩ ተቃጠልኩ ማለት ጀመረ ምንድነ ቡዳ ጂ አይነጥላ ሚ ሚ ሚ ወደ 26 ጠራ ከዛ በኋላ ለምን መጣስል የቤቱን ጉድ ሊያወጣ ነው ሰውዬውን የቤቱን ጉድ ሊያወጣ ነው ዘራ አቁም አሁን ሚስተር እንድታወራልኝ አልፈልጋም ተይዳለ አትደም አረ ተቃጥያለሁ ምን አለኝና ነው እንዴ እጀ ልትረፍ እንጂ አጋነንቱ ጮህ ወጣ ለጂታን ከዛ በኋላ ፍቶ አልኩ ተፈታች ቁጭ አርገይ ስሞን ጠየቁኝ እንትን አልኩኝ ስማ አውጣለች ኦርቶዶክስ ናት ሰው ግደለ እኔ ያደረገው የናዝሬቱ ኢየሱስ ነው ናገይ መጥቻ ይሻለው በቃ ውሃ ከላይ እንደወደ እፋል ሁሉም አረ ብሎ አፋችን ያዘው በኋላ መጨረሻ ላይ እናት ይሄ ይጣን በተመቅደስ ውስጥ ነው ይጨስ ባከነን ይጣ ይጨስ ያቺ ቅባ ቅዱስ አንጥቼ ቆም ቢያለኝ ያለችም እንታ ቅባ ቅዱስ ለአጋነንት አለ አጋነንት በቅዱስ ቅባት እግዚአብሔር አጋነንትን ቀባ ብሎ አልሰጠም አንቺም ወደ ቤትሽ እንጤ ሁሉ አይጦነ ብልታምናል ከዛ በኋላ ለሻኙ ሲመጡ ግን የተሸከማቸው ስም ባታሳደቁ ጥሩ ነው አንደኛ ከነሱ ጋር እኩል ናቸው እጣን ያጨሳቸው እጣን ማጨስ አጥያት ማለት አለ አይደለም እጣን ደስ እንዲል ሽታው እኔ ቤቴ እንዲጨስ ደስ ለኛል ሽታው ነው ወዳለው ግን ማሽታው በጥሩ ማዛ ተፈጥሮ ማዛ ስለሆነ እንጂ ለምንም አይነት ስራ ሊጠቀመው አይደለም እና በየቦታ አንድ ሺ ምናምን የሚገዙ ዘይት ይዘው ቀባ ቀዳስ አለኝ ያለው በአጋነን ተናውጦ ይኖራል ጴንጤው ከዛ በላብ እንጥዮችን ሰብስብ ነው ተከተለም ይሄ ወጣን ወደ 7 8 ምንዛ ብሎክ ላይ ያሉትን እግዚአብሔር ንፍረው ትንሽ ጥሩ አለ ማችለው ነገር ውስጥ አትግቡ ቁጭ ብላችሁ በመታመልኩበት ቦታ ላይ እንዴት እንደምትኖሩ አጋነንት እንዴት እንደሆነ ታማሩ ጠይቁ ይሄ ጌታ ነው የምታሳድፉ እነሱ አይችሉም ማስወጣት አይችሉም ማዳኔቱ እናንተ ጋር ነው እና ህይወታችሁን ምትመረምሩት
አብራቹን አቹን እንዴት ይወጣል? አንዲቷንማ ቦጭቆቁ ነው። አንዲቷን ጴንጤ ከላይ እስከ ልብሷን አራቁቷን አስቀርቶ ነው በእጇ እግሮ የታሰረ አሰውጣለሁ ብላ ሄዳ። ስለዚህ አንድ ነገር ልናውቅ ይገባል። ጌታና መስክኝ ክብሩን እዛው ለሱ ሰጥቼ ቤተ ገብቼ ተኛው። ምክንያቱም ምንም ድርሻ ውስጥ እንዳልገባ እኔ ስለማውቅ የተጠራ ነው። መድሪቷና ጻልና አውጣ ለበጭንቀት ውስጥ ላለው እለታዊ ዘለቀታዊ መፍቴ ለመስጠት ምናብያት የተጠራ። ስለዚህ ዛሬ እዚህ ጋር ጠንከር ያደረኩኝ ምንድነው? ጻልየን እንድንቀበል ነው። አለን ያልነን የሌለን ነገር ከአባይ ዘን ችግር ውስጥ እንዳንገባ ናገኛንም እንዳስቆለይ ልጆች ጳውሎስን አቃለው ክርስቶስን አቃለው አንተ ከወዴት መጣ ብለው እንዳይጨፍርብን። አሜን። ትክክለኛ መንፈስና ትክክለኛ ህይወት መስመር ዘን መሄዳለብን። ጌታ የሚራራ የሚሰጥ አምላክ ነውና ጌታ የተባረከ ይሁን። እሺ፣ ስለ እውነተኛ ናቢያቶችን ይሄን ካየን እዚህ ጋር ጥያቄ ካለ ጥቂት ወስድና ስለ ሐሰተኛ ናቢያቶች ላውራ። ጥያቄ አለ? እሺ። ጥያቄ አለ ማለት አሁን እንደ ነቢዩ ኤልያስ ለሶስት ዓመት ከስድስት ወር ምናምና ነቢይ ነበረ እና ሙሴ ነቢይ ነበረ ነቢይ እና ይሰራ ነበረ እንደዛው ኤልያስ የኤልያስን እሽ ሙሴ ጸልይ ዘጋ ነበር የኤልያስን እንደ ኤልያስ ጸልይ ሙሴ ዘጋ ነበር ለሶስት ዓመት ምናምን አዎ እንደ ኤልያስ ይዘጋ ነበር ነው። በሙሴ ዘመን ሰማይ የሚያዘጋ እዛ ውስጥ የሚል ነገር የለም። ሙሴ እንደ ኤልያስ አይደለም። ሙሴ ችግሮች ሲመጣ መፍትሄ ይሰጣል። አዎ 11 ቁና ያቆይ ነው እንዴ? ነብያት መንፈስ አንድ ነው። አሰራር ልዩ በየዘመኑ የህዝቡ ባህሪያቶች አሉ። የሰዎች ባህሪያቶች አሉ። የሰዎችን ባህሪያቶችን ቀርጸው በራሱ መንገድ ሊመራ ስል ነው እግዚአብሔር ናቢያቶችን የሚቀባ። ሙሴ የተቀባው በግብጽ የነበረውን ህዝብን ለማውጣት ነው። ህዝብን ለማውጣት ሙሴን ተጠቅመው እግዚአብሔር ሲመራ አንደኛ ከእግዚአብሔር የሆነውን አምጥተው ህግ ይሰጣቸዋል፣ መመሪያ ይነግራቸዋል፣ የሚሄዱበትን መንገድ ይነግራቸዋል። እነሱ ሲጮሁ ወደ እግዚአብሔር ይጮሃል። የሚያስፈልጋቸው ውሃ ከአለት ድንጋይ ያወጣላቸዋል። ምግባቸውን ከሰማይ መና ያመጣላቸዋል። ገብቷል አይደለ? እያንዳንዱ እንደተሰጠው ስጦታ መጠን ሄዷል። ወደ ኤልያስ ስንመጣ ደግሞ ኤልያስ የተቀባው አካብ የተባለ አመፀኛ የበዓል ነቢያት መጥተው የእስራኤልን ታሪክ ሊያጠፋ ስል ነው። አመፀኛ ስለሆነ እሱን ለመቅጣት ምንድን ነው ከሱ በላይ ያለው ነው እግዚአብሔር የሚቀባው። ስለዚህ ኤልያስ የተቀባው ለዚህ ነው። አመፀኛ ላይ ሰማይ እየዘጋ ሰማይ እየከፈተ ገብቷል አለ። እንደየህዝቡ ባህሪ ነው በብሉይ ኪዳን የወሰደው። ወደ ኤልሳይ ስትመጣ እንደ ኤልያስ አይደለም። የኤልሳይ ዘመን ሌላ ነው እና በዘመኑ ለተገለጡ ሰዎች እንደየ ባህሪያቸው አደብ እንዲገዙ ስርዓት እንዲይዙ የነቢያትን ጸጋ እየቀሳቀሰ ሂዷል። ተረዳኝ አይደለ? አይ ልክ ነህ። እውቀት ለማግኘት ነው። ልክ ነህ። ስለዚህ አሁንም ዘመኑ ስለምንለያይ አሁን በዛ የተነሱ እነዛን ስላልመሰሉ አሁን ኤልያስን ተገብረው ስላልፈጽሙ ነቢይ አይደሉም ማለት እንችላለን ወይ? ሙሴ ስላልሆኑ ናቢ አይደለም እንላለን ወይ ነው። ይኸውልህ ዘመኑም ይለያያል። ይለያያል ነው። አዎ የኔ ልጅ፣ እኔ ያልኩ ያለውን በደንብ አድርገህ ከሰማ አሁን ያለትን ሺ ጊዜ ነቢያት ነቢ ማለት ትችላለህ። ግን ነቢያትን የምትመረምረው ከባህሪው ነው። የሙሴ ህይወት ውስጥ ሙሴም ህዝብን ከምታጠፋ አይነን ከህይወት መዝገብ ሰርዘኝ ነው። ኤልያስም እሞት ዘንድ ለምናለው ነው።
አንድ ሰው በግ መውሰድ ማብላት ያለ ትዛዝ ስለማይችል ቁራ ተልኮ የመገበ ኤልያስ እዛች ባልተት ጋር ሲሄድ እኔ አዝዣለሁ ስለተባለ ብቻ ሄዶ የባልተት ቤት አልበዘበዙ የባልተትን ቤት ሞልቷል። ትላንትና ስለ አንዲት ሴት ጸልያለሁ ባሏ ስለሞተባት ባሎቻቸው የሞተባቸው ልጆቻቸው በሄደ ያለሸጥ ያለው ችግር ላላቸው መፍትሄ ነው ይሰጥ ችግር አልፈጠረም። ወደ አዲስ ኪዳንም ስመጣ እንደዛ በመካከላቸው ችግረኛ አልነበረም። የመፍትሄ አቅጣጫ ሰጪዎች ናቸው። አሁን አንተ በደረስክበት ዘመን ሲጀመር ነቢይ የሚባለውንም ነገር አላወቅም። እሱ አንድ ነገር ነው። አንተ የምታውቀው በአንተ ዘመን የተገለጡ ነቢይ ተብሎ በየሚዲያ ገብቷል አይደል? የሚዘርፉትን የሚዋሹትን ነው የምታየው። 3 4 5 ያላቸው ነው የምታውቀው። ላንተ የመሰለ ይሄው ነው የውቀት ስታንዳርድ። የደረስክበት ሰው በደረሰበት ነው የሚሄደው። ግን ትክክሉ እንደዚህ አይደለም ያልኩ ነው። ከነጽና ጀምሮ ነው የመጣ ያለው። ከህይወት ኳሊቲ ጀምሮ ነው የመጣው ያለው። ገብቷል አይደል? ልጅ ያልተባለላቸውን አይነቁ በተባለላቸው መንገድ የሚሄዱና ክብራቸው ዝናቸው ሳይል ጌታቸውን የሚታዘዙ ነበሩ። ከዛ አንጻር ነው እንድታይ የሚፈልጋው። አዎ አልኩ ነብይ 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 አልኩ። አንተንም ነብይ ሳይሉ አይቀርም። አሁን አንተም ናገኝ አልጣፉ ማልኮኮ ታንስቴ በሃሌሉያ ብለብትል ነብይ ይሉሃል። ግን እንደዚህ ነው ወይ ነው የተናበየ ነብይ ነው ወይ ነው ትንብት ተናገረና ነብይ ሰማይና ምድር እርቀት አላቸው ይላል። ገብቷል አይደል? ስለፈወሰ ነብይ ነው? አጋንንት ስለወጣ ነብይ ነው? አይደለም አይደለም። ነብይ ሰውየው ነው። እነዛ የጸጋ ኃይል ናቸው። ነብይ ሴቲቱ ናት። እነዛ የጸጋ ኃይል ናቸው። ነብይ ምንም አይነት ታምራት ሳይደርግ ሳይፈወስ ምን ሳይል በአንድ ምድር ላይ ቁጭ እግዚአብሔር ሊያድርጎ ይችላል። በስሙ ኑር ምድር እንድትገዛ ገብቷል አይደል? ስለዚህ እንደዚህ ነው እምንረዳው። አልገባም እንግዲህ በደንብ የሚገባ እስቲ ቆይ ይኸውልህ፣ ለማጽናናት በመጀመሪያ ለማጽናት ማለት ትርጉሙ ምንድን ነው? ለማጽናት ፊት የነበረውን አምጥተው እዚህ ጋር እንዲጸና ያው እንዲሆን በቀደሙት የተደረገው በአባቶቻቸው ዘመን የነበረውን እዚህ ጋር እውን ለማድረግ ነው። ክርስቶስ ወደዚህ ምድር ሲመጣ በነቢያት የተባሉትን በነቢያት የተጻፉትን ነው አካል የፈጠረው አይደለ? እሱን የሰራው አንዳች ጌታ ኢየሱስ ክርስቶስ ከራሱ ያደረገ የለም። ሌላ አዲስ ነገር ያደረገው ነገር የለም። አዲስ ነገርን ከዚህ በላይ ትሰራላችሁ ብሎ ለእናንተ ነው ጥሎ የሄደው። በነቢያት መጽሐፍ የተጻፈውን ብቻ ነው አካል የፈጠረው። እስኪ አንዳች ከተጻፈው ውጭ ኢየሱስ የሰራው አለ ብላችሁ ካላችሁ አምጡልኝ። አገልግሎቱን ህይወቱን ስትፈትሹ ብሉይ ኪዳን የነበረው ነው። ያ ጥላ ነው እዚህ ጋር አካል የፈጠረው። ገብታችኋል አይደል? አዎ። በኋላ እነ ጴጥሮስ ሲሰፈር ሙሴ ባህር አካፍለው ነው። 2 አሳና 5 ገብስ ቅጣ ኤልያስ 20 እንጀራ በስተው ለብዙዎች ማድረግ የተጻፈው ነው። እዚህ ጋር አክት ያደረገው ጌታ ኢየሱስ ክርስቶስ የሰራቸው በብሉይ ኪዳን የነበረውን ጥላ ወደ አካል አምጥቶ ነው። እንዲሁ ነው ነቢያት። እሱ ነቢይ የተባለው ስለአጸና ነው። ይሄ ነገር አጸንቷልና ይሄ እውነተኛ ነቢይ ነው የተባለው። ነቢያቶች የተጻፈውን እውነት የሚያጸኑ ናቸው። ይሄ እንዳይሸረፍ፣ እንዳይለወጥ፣ እንዳይቀየጥ በትክክል መጽሐፍቱን የሚያጸኑ ናቸው። እንደ ተጻፉ የሚሄድ ናቸው። ማጽናናት የሚለው ምንድን ነው? ማጽናናት የሚለው ካሳ የሚከፍል ካሳ መክፈል ማለት ነው። ማጽናናት ማለት ካሳ ይከፍላል። ለተሰበሩ የምስራችን የሚሰብኩ ናቸው። ለወደቁ መነሳትን፣ ለታወሩ ማብራትን የሚሰብኩ ናቸው። ነቢያቶች ሰባኪ ናቸው። ስለዚህ ይሄ ነው ለነቢያት የተሰጠው አገልግሎት። እሺ፣ ሐሰተኛ ነቢያቶች ምንድን? እሺ፣ ጥያቄ አንስተሽ ነበር ተመለሰ። እኔ
نبي غربولين غربولي بلن بتكريستيانم نبي بلا يتراچو شو ما ادلا ساويو ينابيات سرا فات بهيوتو سلتسرا سرتوال سو اهو غتوشال اشارال اشاراون مدرم سامامي نغرال كساو لجوج ايمرو بلاي اود نغرال اني امامنونا بسو زمن يتسراون ريفليكت ادرغال بزوم غزي بهيوتم على ساويو ينابي نت كاركترو ለስድስት ወር ባለፈው ስድስት ወር ጾም ጸሎቶች ነበር አሁን አንድ አመት ነው በጌታ ፊት ነው ያለው ሰው አያገኝ በሰው ማድረክ ላይ አይገኝ ከባድ ነገር ሲሆን ይገለጣል ካታሊኮ ይገለጣል እነዚህ ናቸው ነቢያቶች ነቢያት ማለት ይሄ ነው እንጂ ነቢያት ስለምለው ነገር መረዳታችን ተበለሽቶ ነው የሄደው አሁን እንደኔ ላስቲክ ታክለው 3 4 ሰው የሰበሰበ ነቢ አይደለም እባካችሁ አይደለም እባካችሁ እንደዛ አይደለም ይሁን እንጻ ከዛም አምጥቶ የገነባ ሐዋሪ አይደለም እባካችሁ እንደዛ አይደለም እሱ ሌላ ነው በቡሌ ኪዳንም ሆነ ባድስ ኪዳን ላስቲክ ሰብስበው ገንብተው ሐዋሪያትና ነቢያትን አላያችሁ ማው ሐዋሪያት ይተክላሉ ምክንያቱም ስለሚተከሉ ሰው ህዝብ ማምለክ ስላለበት ያ የገነቡ ያማልካሉ ህዝቡ ገብቷቸዋል አይደል አሉ ናቢያቶች ያን ነው የሚያጸኑ ከተጻፈው ውጭ እንዴት እንውጣ ነው ይሄ ሲዝን እዚህ ሲዝን ላይ ደርሰን እዚህ ጋር ስለሆነን እንጂ አሉ ብለን ካለን ከሃይማኖት ሸል ያልወጡ ነቢ አይደሉ ምናልባት ሁለት ብያለሁ እዚህ ጋር በቡሌ ኪዳን ሁለት መልክ አሳይቻለሁ እግዚአብሔር አፍ ላፍ የሚናገራቸውና በህልምና በራይ እግዚአብሔር የሚናገራቸው ናቢያት ብያለሁ ምናልባቱ በህልምና በራይ ራእይ ያላቸው ህልም ያላቸው የሚናገሩ በየቤተ ክርስቲያን ውስጥ አሉ እነሱን እንደ ብሉይ ኪዳን ነብይ እንበላው ራሳቸው ነብይ ብሎ ካለ ባሉ ምክንያቱም በራይና በህልም እገለጥላቸዋለሁ ስላለ ምክንያቱም ያሉን ነው የሚያጸና እሱ ከጸና በሉ ዳሩግል ደግዚአብሔር ቃልና እንደተጻፈው ነቢይ ነው በየለ ማለት በጣም የሚከብድ ነገር ነው ያለው አሁን ከበር ልናድርግላቸው አንችልም ለኔም ከነም ጭምር ነው አውሪያናይ ነቢይ ከበር አናድርቀው እዚህ ውስጥ ካልተገኘ እንለዋለን ያልኳቸው እኮ አዎ እሱ ነቢይ አንላቸው ለምን ስከሞት ነው የሚለው ያን ነገር ተናግሮ ተሰዋ ነው የለምም አላችሁ አለም አላችሁ ግን ይሄን የተጻፈ ነገር እንድትረዱ ነኝ አሁን ኖሩን አለም ኖሩ አትከራከሩና ግን የናቢያት ዋና ኦብጀክት ነቢ የተባለው የሚቀበም ለምድር ነው ለህዝብ ነው እግዚአብሔር ናቢያትን የሚቀበው ለህዝብ ነው ለምድር ነው በቡሌ ኪዳንም በአዲስ ኪዳን አዲስ ኪዳን ሐዋርያቶች አገልግሎት መስጠት ስላለባቸው ነቢያት ስለማያስከባቸው ያስፈልጋቸው የተቀቡ ናጋቦስ ምን ሰርቷል ከሱ ይወት 14:5 ራሱ ሐዋርያቶችንም ሲዝኑንም መሪዎችንም ፊት ለፊት የተጋፈጡ ህዝብ እንዳይበደል ለህዝብ የተሰጡ ናቸው ናቢያቶች ለራሳቸው አይደለም ለሃይማኖት አይደለም ለአንድ ሃይማኖት የተሰጡ አይደሉም እዚጋ ብቻ ያዙ እሱ ነቢ ከየት እናምጣ ጻልየን እናምጣ ነቢያቶች ቢኖር ትርምስምስት ውስጥ አገር አትገባም መንግስታትን ማን ነው ገስጾም ይመለሳው አገር ገዢዎችን ማን ነው ገስጾም ይመለሳው የዚህ ይሄ ነው ያየነው ጫዋታችን ይቀጥልና ስለ ነቢያቶች ያወራነው ሁለት ብለን ስለ ሐሰተኛ ነቢያቶች እናወራለን እሺ ሻይ ቶሎ ዘዙልን ድንቅ ግሩም አምላክነት ድንቅ አምላክነት yes ግሩምና ኃያል አምላክነት ሺህ በዘላለም የተባረከ ይሁን አሜን ምስጢራቶችን ሁሉ እየገለጥ የተሰወረብን ሁሉ እየገለጥ እያሳይ
Amen. Saihon in the Tamaran of Degma, Mazatna,
ይለዋል። አየ የሶስት ነገታ ስም ይባላል። አሜን። ይህን ደግሞ እንዴት ተማሩ? እንዴት መጣ? እንዴት አመልጣ ተማረች? እንዴት ማምለጥ? እንዴት አመለጠች? እንዴት ተማረች? በእውነት ሊታደግ ነው። በእውነት ሊያድግ ነው። በእውነት ፍራፋ ልትሆን ነው። በእውነት አድጋ ሰው ትሆናለች። በእውነት አገልጋይ ትሆናለች። በእውነት አገልጋይ ትሆናለች። በእውነት ይህ ፍራፋ ያደርጋል እንዴ በማለት በተለያዩ አቅጣጫ መልኩን በመቀየር እነሆ በተለ መልኩን በመቀየር ልክ ኢየሱስ መልክ ይዞ እነሆ ሊክስና ሊያሲት የሚነሳ ኃይል ፍጽሞ የታሰረ ይሆ ፍጽሞ የወደቀ ይሆን ፍጽሞ የወደቀ ይሆን በኢየሱስ በእኔና በቅዱሳኖች በእኔና በልጆች ዙሪያ በእኔና በወንድሞች ዙሪያ የተማረነውን ማታ እኮ መልካም ዘርዘርተን ነበረ። ይህ ገባቶስ ከየት መጣ አሉት። እናንተ አታውቁም? በቀን እኮ መልካም ዘር ስንዴ ንጹህ ፍሬን ነበረ የዘረነው። ስንዘራ ለካ የተቀላቀለ ነገር ምንም ይሆናል ፍጹም የተጣራ ነው። ነገር ግን ይህ ዘርጋት እንዲበቅል ያደረገው ቀን ዘርተን ስንመለስ ዲያብሎስ በሌሊት መጥቶ ዘርቶ ነው አሉ። አረ ጌታ ኢየሱስ እኮ እንደዚህ ከሆነ ታዲያ መንቀል አለብና አሉ። ኖ ኖ፣ አይቻልም፣ አይቻልም፣ አይቻልም። ያንን የበቀለን ነው እያላችሁ ያችን ፍሬሆን አብራችሁ ልትነቅሉ ስለምትችሉ አትነቀለም። የመጨረሻ ጊዜ ነው ጉድዋ መጨረሻ ጊዜ ሽንዴ ወደ ጎተራ አይከዳት ወደ እሳት የሚከትበት ጊዜ ሽመጣል። የሚነቅለው የሚለየው አባቴ ነው አላቸው። ዛሬም ደግሞ መልካም ዘሩ በውስጣችን ተዘርቶ በእኔና በቅዱሳኖች በእኔና በልጆችና በወንድሞች ላይ የተዘራው ዘሩ መልካም መሆኑን በማወቅ አሁን መውጣ አንስኝ ወጣ ይህንን ለቅሞ ሊበላ የተዘጋጀው ወፍ መንፈስ ፍጥሞ የተመታ ይሆን፣ ፍጥሞ የተመታ ይሆን፣ ፍጥሞ ኢየሱስ የተመታ ይሆን፣ እየወደቀ ይሆን፣ ከቶች የሱ ላይ የወደቀ ይሆን፣ ከወንድሞች የሱ ላይ የወደቀ ይሆን፣ ለቃሚ መንፈስ የተመታ ይሆን፣ በአይምሮ የሚገስ መንፈስ ይውደቅ፣ በኢየሱስም ይውደቅ። ወገኒ በመምሰል አገልጋይ በመምሰል ተገለጋይ በመምሰል ዘመኒ በመምሰል በስልክና በአካል በንግግርና በተለያዩ በሀሳብ የሚከስና የሚሰርቅ ኃይል የተመታ ይሆን። ጉባኤቱ የተበተነ ይሆን። አንቀቱ የተደብላለቀ ይሆን። አንደበታቱ የተዘጋ ይሆን። እቅዳቱ የፈረሰ ይሆን። ስብስባቱ የፈረሰ ይሆን። ውይዛቱ የፈረሰ ይሆን። አላማቱ የፈረሰ ይሆን። ሃሌሉያ። አጋቱ ተቸመን ይመጣል። ሽመቲ ተቸመን ያጣወደ በሺ ስፍራ በምድ አብዙ ጊዜ በሺ ስፍራ መልካም ፍሬ ሊሰራ ሲል መቆጠቆጥ ሲጀመር ሽግኞ መቆጠቆጥ ሲጀመር ብዙ ጊዜ መቆጠቆጥ ሲጀመር መጥቶ አለቅቶ የሚያጠፋ ኃይል በኢየሱስ ለተመታ ይሆን፣ ለተመታ ይሆን፣ ለተመታ ይሆን፣ ለተመታ ይሆን። አዎ ምንጩ መቅለብ ሲጀመር ፈጥኖ ዋው ፈለቀ። እንደ ይሄ ምንጭማ የኪዮስ ውሃ ወንዝ ነው የሆነውና ስለዚህ የበሳሽ የሚነ ኪዮስ ይሆና ስለዚህ ፈጥነ ማደረስና ማጥፋት አለብን በማለት ይህን አውቆ ቀድሞ በማወቅ መጥቶ ፈጥኖ መጥቶ ወዲያው አደርሶና አበላሽቶ ዞር ብሎ ጭንቅላቱን በመደበቅ መልኩን በመቀየር ተደብቆ ተሸውዶ እየለመደ እያፈረሰ እየቆጠቆጠ የነበረው ችግኙን እየገደለ እርግጦ እያሸ ያጠፋ እየለማመደ መናፍስቶች ዛሬ ቀን ጀምሮ ፍጽሞ በኢየሱስም የተገደለ ይሆን። አሜን። ነቃሌው ተነቅሎ ይጠፋ። አፍራሽው ይፍራሽ። አሜን። ረጋሚው የተረገመ ይሆን። አሜን። ዙብሻ የሚራገም ኃይለ ተመታ ይሆን። አሜን። እየተመታ ይሆን። አሜን። ከሱ ስፍራ ተምሮ የሚነሱት ልጆችን አቅም የሚበላ ኃይለ ተመታ ይሆን። አሜን።
ولكن يجب ان يكون هناك
كنيا كثر سوالنا يا سماء القدوس اغزابير هو لسوم دمو يا ما يزكى يا جوز لك يا ما يزكى انا باي وونز جيت اب بات اغزابير يا ما يزكى منتوش اهون كسي ساعه جمرو كروقنا تقرقين كفد لزمن صلانا امين ابا بات اغزابير نجد دمو شقوم كزي يبلتناتنا عند بلكل سايون اهون دمو ناستماله سايون بلينا ملك بلينا ملكوتو يحيل جيتا بات اغزابير هو عندك تقماچو سن انصلها امين ابا بات اغزابير نترداچو سن انصلها جابين دمو جيتا بات اندي تاسرناچو سن عندك تدجفنا بغنو نتقومنا انو ملكامو برتاك نتورن لز انصلها امين ابا بات اغزابير زمان ما سكنال هذا لسه ما قالتو ما ملكو سرا سقاچو نا مسكنال سلا سقاي كماسكن امين يامن دمو نجن دمو نكمكو ساير دمو قومو ينغرال حيل هونلت امين حيل هونلت امين نوقش اندغنا هونلت امين اندغنا عاقمو هونلت امين جتا هوي اندغنا برتا هونلت امين جتا هوي انيا ورقاتوچون بار يملك ديبت زو كقومن قرا نچلم زوتر اوا باز جيابيروي ايو جتا املاك جاب زو امتاتون ايو جتا باز جيابيرو لوونجل بيشور مسوات انا شاويتو قويقوات اهون دغو لمقوم دغو አልደቀምኩ ያለው ምቆመው ጌታ አባት እግዚአብሔር አሁንም ደግሞ ባይናገረው ክርስቲያን ያለ አልሰማም ያለ ይሄ የቆመ ነው ያለ እግዚአብሔር አምላክ ሆይ አንተም ደግሞ ለሱ አቅምና ጉልበት እንድትሆን ለዘን ለዲካሞ ብርታትን እንድትጨምር ለዘን በኢየሱስ ስም ጸልያለሁ አሜን ሰው የጌታ ስም ይባረክ አሜን ስም ይባረክ አሜን የሚያግዙትንና ጌታ አባት እግዚአብሔር የሚረዱትን ልጆችን ስላሰነሳቸው እጅግ እናመሰግናለን ጌታ ሆይ በነገር ሁሉ ስለረዳና አመሰግናለሁ እና ጌታ አባት እግዚአብሔር ሆይ በሱና ባንተ መካከል የቀረለት ብዙ ምስጥራት አለ ብዙ ምስጥራት ንግግሮች አሉ ለኛ ማይናገረው ነው ጌታ አባት እግዚአብሔር ለልጆች ስለረዳ እና ለሌሎችም ማያካፍለው ለአንተና ለራሱ ብቻ መነጋገረው ብቻዎች አሉ አባት እግዚአብሔር ጣልቃ እንድትገባዘን እንጸልያለን ሳይዮ ስለገባ ጭቅና ተብራሃለ ግዞንና ደቁን ሁሉ አንተ ተጠቅፍ አሜን ጻድቃን ጻርሰን እስከምንወጣ ድረስ ከኛ አትለይ አሜን ሻሻማ ተመስገን አሜን ሁሉ ሻማ አሜን አሜን ሃሌሉያ ሪደላ ዲያ ደና ማስከታ ጀና ማረደ አሜን Yes, malada barada labado, jelede berede lebede lebede, ibarada labababababababa, rede leberede leberede lebede. Yeah. Jalada bado nama. ምድሪቱ ላይ የተነገረው ትንቢት አየር ላይ ያለው የሐሰት ትንቢት እናፈርሳለን። አሜን። ሚጀላ ዲያቲ ናማስካባ ጀነሪ በጌታ በኢየሱስ ጌታዬ ايوه
Hallelujah. መንፈስ ተባረክ አሜን ልጆችህን በኃይል እንድታሳድግ ሊመጣ ባለው ዘመን ስር የሰደዱ እየበረቱ እየበለጸጉ አንተን የገለጡ እንደቀደሙ አባቶቻቸው ለስሚ የተጋደሉ ለስሚ ክብር ኑሮ እንዲያልፉ በኢየሱስ ስም ጠይቃለሁ አሜን ጌታ ሆይ ልጆችን ለታመነ እጅ
ለጸጋ ቃሌ ለመንፈስ ቅዱስ ሰጥዋቸው አሜን በኢየሱስ ክርስቶስ በተቀባው ስም አሜን ጌታ ይመስገን ተባረኩ አሜን